የካቲት 23 1888 ዓመተ ምህረት ጣሊያን ኢትዮጵያን ወራለው ባለበት ሰዓት ከኢትዮጵያ ከአራቱም አቅጣጫዎች ሀገራችን አትደፈርም ሲሉ ከአዲስ አበባ በ1000 ኪሎ ሜትር ርቀት ላይ ወደምትገኘው አድዋ በመትመም ተዋግተዋል። የገበሬ ወታደሮች ዘመናዊ የጦር መሳሪያ ከታጠቀው የጣሊያን ጦር ጋር ሲዘምቱ ኢትዮጵያዊነትን አስቀድመው ነበር። ታዲያ ይህ የአድዋ ድል ቅድመ አያቶቻችን የህይወት መስዋዕትነትን ከፍለው ነጻነትን፣ ጀግንነትን፣ ኩራትን አስረክበዋል። አያቶቻችን ቅድመ አያቶቻችን አጥንታቸውን ቀስቅሰው ደማቸውን አፍስሰው ያቆዩን በዓል ነው። ሲወርድ ሲዋረድ የመጣ ነው። እንዲሁም አባቶቻችን ደግሞ የኔ አባቴ በማይጨው ቆስለው በአየር ቆስለው ብዙ አገልግሎት የሰጡ ናቸው። አባቴ አርበኛ ናቸው። አድዋን ሳስብ በጣም ትልቅ ስሜት ነው የሚሰማኝ። ምክንያቱም አንድነት፣ መተባበር የሚያመጣው ትልቅ አሻራ ነው እና አሁን ላለችው ኢትዮጵያ ትልቅ መሰረት የሆነው አድዋ ነው እና በዚህ ምክንያት ኢትዮጵያውያን በአንድነት ሆነው የሰሩት ስራ ነው። ይሄ በውስጥ ያለውን ችግር አቻችለው ሁሉም ማለት ነው የመሪያቸውን ትእዛዝ ተቀብለው የዘመቱበት ነው እና ይህንን ድል ስናስብ ያን ስሜት ልናመጣ ይገባል የሚል ትልቅ ፍላጎትና እንትን ያለኝ። ዛሬ 126ኛው የአድዋ ድል በዓል ማለዳውን በፒያሳ ሚኒሊክ አደባባይ በተለያዩ ክንውኖች የተከበረ ሲሆን ረፋዱን ደግሞ በአድዋ ድልድይ በደመቀ ሁኔታ ተከብሯል። ሚኒሊክ አደባባይ ደርሰን አበባ አስቀምጠን ነው የመጣ ነው። እዚህ ደግሞ አድዋ ድልድይ በጣም ህዝብ ስላለ በጣም ደስ የሚል ነው የዘንድሮ። ሁለተኛም ደግሞ የህዳሴ ግድባችንን ማመንጨቱ እና ስራ መጀመሩ በጣም ነው ደስ ያለን። ይሄም ድል ነው፣ ትልቅ ድል ነው። ይሄ የአድዋ ድል የእኛ ብቻም ሳይሆን የአፍሪካን አንድነት ከባርነት የወጣንበትን ነገር ነው የሚያሳየን። የአድዋን ድል ስናስብ ደማችን ውስጥ ያለ ስሜት ነው ያለው። ማለት ከቤተሰብ ምናምን የምንወርሰው ነገር ሳይሆን ደማችን ውስጥ ማንነታችን ውስጥ የሚገኝ ነገር ነው። ይህ ማለት ደግሞ ማንኛውም ኢትዮጵያ ውስጥ ያለ ህይወት ነው። ይህ የአድዋ የድል በዓል ለመላው ዓለም በተለይም ደግሞ ለጥቁር ህዝቦች የነጻነት ጩራ የፈነጠቀበት በመሆኑ ድልን አንግቦ በአንድነትና በፍቅር መከበር አለበት ይሉናል የክብረ በዓሉ ተሳታፊዎች። ሁላችንም በአንድነት በስራም በዘመቻውም ኢትዮጵያንም በመውደድ በፍቅርም አንድ ስንሆን ሀገራችንን እናጸናታለን፣ ሀገራችንን ሀገር እናረጋታለን፣ ባንዲራችንን ከፍ ይልልናል። ኢትዮጵያናችን በሀያሉ እንታወቃለን። አዎ አሁንም የታወቅን ነን በጀግንነት፣ ወደፊትም የበለጠ እንታወቃለን። ዛሬ አያቶቻችን እንዳደነቅናቸው እኛም የዛሬ 100 ዓመት የምንደነቅ ታሪክ ሰርተዋሉ፣ ሀገር አሳድገዋሉ፣ ሀገር ጠብቆ አቆይተዋሉ ተብለን በመልካም በደማቅ የወርቅ ቀለም ብንጻፍ ህዝቦች የመሆን ታሪካዊ ግዴታ ስላለብን ልጆች የምትወርሷትን ሀገር ካሁኑ በእውቀት ካሁኑ በዝግጁነት ካሁኑ በሳይንስ ለማሳደግ ዝግጁ ሁኑ። የአድዋ በዓል ለዚህኛው ትውልድ የሚያስተምረው መተባበርን፣ አንድነትን፣ ህብረትን ነው የሚያስተምረው። ትውልዱን ታሪኩን እንዲያጠና እንዲያውቅ ማድረግ ልጆቻችንን የታሪክ ባለቤት እንዲሆኑ ይህን ማስተማር ያስፈልጋል። ዛሬ እኛ ኢትዮጵያውያን አድዋን መድገም የምንችለው በአብሮነት ድህነትን ገጥመን በማሸነፍ በፍቅር በአንድነት ስንቆም ነው፣ እንዲሁም ለትውልድ የተከበረችና የተፈራች ሀገር ማስረከብ የምንችለው ብለዋል። አሁን ባለንበት ሁኔታ ብዙ የመከፋፈል አጀንዳዎች ይሰጣሉ ለሀገራችንና ይሄ ነገር መሰበር አለ። በተለይ ደግሞ አድዋን የሚመስል ትልቅ በዓል ማንም ጀግና አይደለም ኢትዮጵያዊ ነው ያን ስራ ይሰራል። ስለዚህ አሁን ያን መከፋፈሎችና የተለያዩ ነገሮችን ወደ ጎን አድርገን አንድ የምንሆንበት በዓል በመሆኑ ያንን ለልጆቼ ለማስተላለፍ ከባለቤቴ ጋር አብረን መጣን። 126ኛው የአድዋ የድል በዓል ሲከበር በዚህ የአድዋ ድልድይ የተለያዩ መርሃ ግብሮች ተከናውነዋል። አንድም ከአዲስ አበባ ዙሪያ ያሉ ፈረሰኞች በመምጣት ያንን ለማሳየት ተሞክሯል። ሌሎችም ክንውኖች ተደርገዋል። ውጭ ሀገር ናፋቂ ትውልድን መፍጠር የለብንም። ያ ውጭ የሚናፍቀውን ትውልድ ትተን በሀገራችን ውስጥ ሰርተን መለወጥ እንደምንችል ማደግ እንደምንችል ልጆቻችንን ማስተማር አለብን ነው የምለው። በጣም ደስ ብሎኛል። የዛሬው በጣም ልዩ ነው። ፈረሰኞቹ፣ የሃይማኖት አባቶች፣ ሁሉንም ስታይ በቃ ወጣቱ ሁሉ በጣም ነው ደስ የሚለው።